ጤና ይስጥልን የአምስት አመቱ የእድገትና ትራንስፎርሜሽን እቅድ ሁለተኛ አመቱን አገባዶ ሶስተኛውን ጀምሯል። ለመሆኑ የእቅዱ ዘመን ሁለተኛ አመት በነበረው 2004 ዓ.ም ተመረጥ የተያዙት እቅዶች ምንድን ነበሩ? አፈጻጸማቸውስ ምን ይመስላል? የዛሬው ዝግጅታችን በግብርና ኢንዱስትሪ እንደዚሁም ደግሞ በመንግስት ላልቅ ፕሮጀክቶች ሜጋ ፕሮጀክትስ ማለት ነው የነበረውን አፈጻጸም የምንመለከተው ይሆናል ማለት ነው። ፕሮግራሙን በመምራት አሸብር ጌትነት አብሬያችሁ ቆያለሁ። በግብርናው ሊጀምር በግብርናው ዘርፍ ከተያዙት ዋና ዋና ግቦች መካከል በቤተሰብ በሀገር አቀፍና በአካባቢ ደረጃ የምግብ ዋስትና ማረጋገጥ ግንባር ቀደም ሆኖ እናገኘዋለን። ባለፈው አመት የግብርናው ዘርፍ በመሰረታዊ የእድገት አማራጭ ከተቀመጠለት ግብ በላይ ከፍ ያለ ውጤት አስመዝግቧል። በዋና ዋና ሰብሎች ብቻ ከ218 ሚሊዮን ኩንታል በላይ ምርት ተገኝቷል። ይህ ሁኔታ ደግሞ ይለናል ሪፖርተራችን አበበ ኃይሌ፣ በዘርፉ አሁንም የበለጠ ከተሰራ ከዚህ በላይ ውጤት ሊገኝ እንደሚችል የሚያሳይ ነው። አርሲ ዞን ድገሉና ጥጆ ወረዳ በኢትዮጵያ ባለፉት ጥቂት አመታት ውስጥ ለታየው ከፍተኛ የምርትና ምርታማነት ማደግ ዋነኛ ማሳያ ተደርጎ ሊወሰድ ከሚችሉ አካባቢዎች መካከል አንዱ ነው። በ2004 ዓመተ ምህረት ከግብርናው ዘርፍ ከቅድ በላይ ምርት እንዲሰበሰብ አስተዋጽኦ ካደረጉ ግብዓቶች አንዱ ቴክኖሎጂ ነው። በአመቱ 21 ተሞክሮዎችን ማለትም ምርጥ የቴክኖሎጂ ተሞክሮዎችን በመቀመር ለማስፋፋት እንቅስቃሴም ተደርጓል። አሁን የምንገኘው በአርሲ ዞን ነው። ከዚህ ዞን 180 ሚሊዮን ኩንታል ምርት የተሰበሰበ ሲሆን አጠቃላይ ምርቱ በ2003 ዓመተ ምህረት ከተሰበሰበው ጋር ሲነጻጸር የ26 በመቶን ብልጫ አለው። የስንዴ ምርትም ግማሽ ያህሉን ይሸፍናል። በሀገራችን በርካታ ስንዴ አምራች አካባቢዎች ቢኖሩም ከሄክታር በአማካኝ የሚገኘው ምርት ግን ከ40 ኩንታል በታች ሆኖ ቆይቷል። በዚህ ስፍራ ግን ጥቅም ላይ የዋሉ ዘመናዊ የአስተራረስ ዘዴዎች በሄክታር በአማካኝ የሚገኘውን ምርት ከ50 ኩንታል በላይ አድርሰውታል። ይህ አማካኝ ምርት ቢሆንም ስንዴን በመስመር የመዝራት ስርዓትን በአግባቡ ተከትለው ያለሙ አርሶ አደሮች ግን 80 እና 90 ኩንታል ከዛም በላይ ምርት መሰብሰብ ችለዋል። ሶስት ሄክታር ስንዴ 3 ሄክታር ነው የዘራው። ከሶስቱ ሄክታር ውስጥ አንዱን ሄክታር በመስመር ነው የተከልኩት። በመስመር የተከልኩትን ስንዴው ላይ በሱ በአንዱ ሄክታር ላይ 80 ነው ያገኘው። 80 ነው ያገባሁት። ያንን ደግሞ በእንደዚሁ በዘራይት የዘራሁት በእጁ እንደዚህ የዘራሁት እሱኑ በሁለቱ ኩንታሉ ሁለት ሄክታር ላይ 50-50 ነው ያገባሁት። ይሄ ስንዴም ደግሞ በአካባቢ ነው ምርጥ ዘር አይደለም 50-50 ነው ሁለቱ ላይ 100 ኩንታል ነው ያገባሁት። ስለዚህ ልዩነቱን አይተውታል ማለት ነው። በመስመር መዝራትና በብተና መዝራት እንደው የትና አይት የተለያየ ነው። በፍጹም የተለያየ ነው። የአምስት አመቱ የእድገትና ትራንስፎርሜሽን እቅድ ሁለተኛ አመት በሆነው 2004 በዋና ዋና ሰብሎች ለማግኘት የታቀደው 208 ሚሊዮን ኩንታል ምርት ነበር። ነገር ግን ውጤቱ ከዛም በላይ ከፍ ብሎ 218 ሚሊዮን ኩንታል ምርት ለመሰብሰብ ተችሏል። ይህ በ2003 ዓመተ ምህረት ከነበረው 190 ሚሊዮን ኩንታል ምርት በ28 ሚሊዮን ኩንታል ምርት ብልጫ እንዳለው ያሳያል። ይህ እንግዲህ አትክልትና ፍራፍሬ የቡናና ስራስር ምርቶችን ሳይጨምር ማለት ነው። ከቴክኖሎጂ በተጓዳኝ ታዲያ እንደ ምርጥ ዘርና ማዳበሪያ ያሉት ግብዓቶችም ለምርትና ምርታማነት መጎልበት የነበራቸው ሚና ከፍተኛ ነው። በአመቱ የምርት ወቅቶች 910,050 ኩንታል ምርጥ ዘር ጥቅም ላይ የዋለ ሲሆን በማዳበሪያ ረገድም እንዲሁ ወደ 800 ሺህ ቶን ገደማ አርሶ አደሮች እጅ እንዲገባ ተደርጓል። በተለይም በማዳበሪያ አቅርቦት እጥረት እንዳልነበረም መረጃዎች ጠቁመዋል። በምርታማነት ረገድ በ2004 18 ኩንታል በሄክታር በዋና ዋና ሰብሎች አኳያ በአማካይ የምርታማነት ደረጃ መድረስ ነው እቅድ ተቀምጦ የነበረው። ከ2004 በፊት የነበረው 17 ኩንታል በሄክታር ስለነበረ አፈጻጸሙም ከታረስ የታረሰው መሬትና የተገኘው ምርት ተወስዶ ሲታይ በእነኚህ ዋና ዋና ሰብሎች ምርታማነት ደረጃው ከ18.08 ኩንታል በሄክታር በላይ እንደሆነ ነው ማረጋገጥ የተቻለው። በምርት መጠን በምርታማነት ደረጃ በ2004
ከግብርና አኳያ ለማሳካት የተቀመጠው ግብ የተሳካ ነበር ብሎ መውሰድ የሚቻልበት ሁኔታ ነው ያለው። ፍርትና ምርታማነትን በማምጣቱ ሂደት ቴክኖሎጂን ተጠቅመው ይህን አይነት ውጤት ከማምጣቱ ጎን ለጎን የአርሶ አደሩን አመለካከት ለመቀየርና ክህሎት ለማዳበር ከመነሻው የተሰጡ ያቅም ግንባታ ስልጠናዎች ውጤት ከተንጸባረቀባቸው ጉዳዮች አንዱ የተፈጥሮ ሀብት ልማት ነው። ከ20 ሚሊዮን በላይ ህዝብ ከመሳተፉ በተጨማሪ በ2004 ዓ.ም ምረት በእያንዳንዱ ቀበሌ ቢያንስ በአንድ ተፋሰስ ላይ ልማቱ መከናወኑ ከሌላ ጊዜ የተለየ አድርጎታል። ህዝባዊ ተሳትፎ በገንዘብ ሲተመን ከ6 ቢሊዮን ብር ይልቃልም። መረጃዎች እንደሚያመለክቱት በቅር ተይዞ የነበረው ከ2 ሚሊዮን ሄክታር በማያንስ መሬት ላይ ያፈርና ውሃ ጥበቃ ማከናወን ቢሆንም በተጨባጭ በ3.5 ሚሊዮን ሄክታር መሬት ላይ ስራው ተፈጽሟል። ከአምስት ቢሊዮን በላይ ችግኞችም በበጋው የተከናወኑትን የፊዚካል ስራዎች ለማጠናከር በክረምቱ ወቅት ተተክለዋል። ባለሙያዎች እንደሚናገሩት ሀገራዊ ምርትን በማጎልበት የምግብ ዋስትና ችግርን በዘላቂነት ለመቅረፍ እያንዳንዱ አርሶ አደር ቢያንስ አንድ የውሃ አማራጭን ተጠቅሞ እንዲያለማ እየተደረገ ነው። የተፈጥሮ ሀብት እንክብካቤ ትኩረት የተሰጠበትም አንዱና ዋነኛው ምክንያት የእርጥበት እጥረትን ለማስወገድ ነው። ስፔሻሊ እነዚህ የምግብ ዋስትና ችግር ያለባቸው አካባቢዎች የደረቅ በዝናብ ወቅት እንኳን የደረቅ ወቅት ሲራዘም ለምሳሌ ዛሬ ዘንቦ ከ15 ቀን በኋላ የሚዘንብ ከሆነ ሰብሉ ችግር ውስጥ ነው የሚገባው በዚህ ምክንያት። ስለዚህ ከዚያ አኳያ እነዚህ የተሰሩ ስትራክቸሮች ውሃውን ይይዙታል። ሲይዙት እዛው ማሳ ውስጥ ያለውን እርጥበት የማሻሻል ሁኔታ ይፈጠራል። ስለዚህ በዝናብ ወቅት እንኳን በሚፈጠር የደረቅ ወቅት ሰብሉ ከመጎዳት ይጠብቀዋል። ሌላው እንደገና ደግሞ ቀደም እንደነው እንዳነሳ ነው ለመስኖ አመቺ ሁኔታን ይፈጥራል። በምዕራብ ሐረርጌ ዞን የዶባ ወረዳ አሁን እንዲህ በደን ተሸፍኖና አረንጓዴ ለብሶ የሚታይ ቢሆንም ከ9ና 10 አመታት በፊት የተራቆተና የአካባቢው ነዋሪዎችም የእርዳታ ጥገኛ ነበሩ። በተከታታይ በተከናወኑ የተፈጥሮ ሀብት እንክብካቤ ስራ ምክንያት ብቻ ግን አጠቃላይ ገጽታው ሊቀየር ችሏል። ከፍተኛ አካባቢ የሚካሄድ የተፋሰስ ልማት በተለይም በዝቅተኛ ስፍራዎች ውጤታቸው እንደመታየቱም በዶባ ወረዳ ደርቀው የነበሩ ምንጮች በስፋት በልጽገው ይታያሉ። በአንድ ወቅት በዝናብ እጥረት ማምረት ያልቻሉት የአካባቢው ነዋሪዎች አሁን ዝናብም ሳይጠብቁ የምንጭ ውሃን ተጠቅመው በማልማት ትርፍ አምራች ለመባል በቅተዋል። አስራ አምስት ያላነሱ ምንጮች ናቸው እዚህ አካባቢ የሚገኙት። እነዛን በአንድ መንገድ መልሰናቸው ወደዚህ ወደ ኩሬ እናስገባለን። ወደ ኩሬ ካስገባን በኋላ ብዙ ገበሬዎች ከዚህ በታች ማሳ ያላቸው ገበሬዎች አሉ። እዚህ አጠራቅመን እዚህ ከተጠራቀመ በኋላ በቦይ ወደ ገበሬዎች ማሳ ይሄዳል። ወደ ገበሬዎች ማሳ ለምሳሌ ወደኛ ወደ እርሻችን ከሄደ በኋላ አፕልም እናመርታለን። ከዛ ደግሞ ባለፈ ከአፕል ባለፈ ሌላ ብዙ አትክልቶች የሚመረቱ አሉ እዚህ አካባቢ ቡና አለ። እነዚህ ሁላ በዚህ በበጋ ጊዜ በዚህ በቅለው የሚሸጡ ናቸው። በመስኖ ልማት ረገድ የውሃ አቅምን አሟጦ አለመጠቀምና እንደ ዋና ምርት አድርጎ ካለመውሰድ ጋር በተያያዘ ለግብአት ትኩረት አለመስጠትን የመሳሰሉ ውስንነቶች ቢኖርም የዘርፉ ልማት በ2004 ዓ.ም ከእቅድ አንጻር ስኬት የተመዘገበበት ነው። በአመቱ 1.1 ሚሊዮን ሄክታር መሬት በመስኖ ለማልማት ታቅዶ አፈጻጸሙ ከ1.4 ሚሊዮን ሄክታር በላይ መሬት ሆኗል። በአጠቃላይ የልማት ስራዎቹ ተዳምረው ያስመዘገቡትን የምርት እድገት የምግብ ዋስትናን በቤተሰብ በአካባቢና በሀገር ደረጃ ለማረጋገጥ የተያዘውን ትልም እንደሚሳካ ብሩህ ተስፋን የፈነጠቀ ነው ሲሉ የግብርና ሚኒስትሩ አቶ ተፈራ ደርበው ይገልጹታል። የምግብ ዋስትና መሰረታዊ የመዋቅር ችግሮችን እንዲፈቱ የተዘረጉ ተመጋጋቢ ፕሮግራሞች በራሳቸው ውጤታማ እንደነበሩም ጠቅሰዋል። በሴፍቲኔት ፕሮግራም የታቀፉት በፕሮግራሙ ሰርተው የምግብ ጉድለታቸውን የሚሞሉበት ሁኔታ ስላለ ጥሪት መሟጠጥን ይከላከልላቸዋል። ቤተሰብ ጥሪት ግንባታ ደግሞ እነኚሁ ቤተሰቦች የሚሳተፉበት ሁኔታ ስላለ ጥሪታቸው እንዳይሟጠጥ ተጠብቆ በሱ ላይ ተጨማሪ የጥሪት ግንባታ እንዲያካሄዱ በማድረግ ከምግብ ዋስትና ችግር እንዲላቀቁ የማድረግ ስራ ነው በ2004ም ተጠናክሮ የተሰራ። በዚህ ረገድ ወደ 226000 የሚሆኑ ቤተሰቦች በእነኚህ ፕሮግራሞች ቅንጅትና ጥምረት ከፕሮግራሙ የተመረቁበት ሁኔታ ነው ያለው። የ2004
እንደ መሰረት ለነስደው የምንችል ነው። የምግብ ዋስትና ችግርን ከመፍታት አቋያ በተለይ ማቅራዊ ችግሩን ከመፍታት አቋያ በርቱ አደረሩ በሌሎች በተደጋጋሚ በድርቅ በሚጠቁ አካባቢዎችም በ2004 የሰራናቸው ስራዎች ችግሩን ከመሰረቱ ለመፍታት በሚያስችል ምቹን የተፈጠረገድ ብዙ ርቀት ወስደውናል ብሎ መውሰድ ይቻላል። በርገትና ትራንስፎርሜሽን እቅዱ መሰረት ኢትዮጵያ በመግብ እህል ራስዋን ችላ እንድናያት 3 አመት ጠንክሮ የመስሪያ ግዚያት አሉ። ግቡን ከማሳካት አንጻር በ2004 ዓመተ ምህረት ወደፊት መራመድ መቻሉን የተናገሩት ሚኒስትሩ በስካሁኑ ሂደት በዝቅተኛ ደረጃ ከተቀመጠው ፍጥነት በበለጠ መጓዝ ችለናል ብለዋል። አሁን መሰረታዊ የሚባለውን የእርገት አማራጭ ከሱ በላይ መፈጸም እንደቻለን አረጋግጠናል። ከፍተኛ የእርገት አማራጭ ተለጥጠን እንደርስበታለን ብለን ያስቀመጥነው የእርገት አማራጭ ላይ አልደረስንም። በሁለቱ መሐከል ነው ያለነው። ነገር ግን በሁለቱ መሐከል መሆናችን የሚያሳየን ወደ ከፍተኛ እድገት አማራጭ ለመድረስ የሚያስችል አሁንም ምቹ ሁኔታና አቅም እንዳለ የሚያመለክት ነው። ስለዚህ አሁንም አቅማችን ለጥጠን ከፍተኛውን እድገት አማራጭ ለመድረስ ነው የምንሰራው በቀጣይ አመታት ማለት ነው። በግብርናው ዘርፍ የሚታየው ሰፊ የሆነ ምርታማነት አጠቃላይ ኢኮኖሚ መዋቅራዊ ሽግግር ወይንም ለውጥ ውስጥ እንዲገባ አድርጎታል። በተለይም ደግሞ የግብርናው ምርታማነት እየተቀበለ እሴት እየጨመረ አጠቃላይ ሀገራዊ ምርቱን ወደ ከፍተኛ ደረጃ ሊያሽጋግር የሚችል ኢንዱስትሪ በመፍጠር ረገድ ከፍተኛ ሚና እየተጫወተ ይገኛል። ይህ ሁኔታ ደግሞ ሰፊ የሆነ የስራ ዕድል ከመፍጠርና በኢንዱስትሪ ዘርፍ የኢንቨስትመንት አማራጮችን ከማስፋት አንጻር ቁልፍ ሚና ነበር ይላል ምስክር ተስፋይ በሚከተለው ዘገባው። የአውሮፓ ንቅጠጥር በ2004 ጠቅላይ ሚኒስትር መለስ ዜናዊ በቻይና የስራ ጉብኝት ያደረጉበት አመት ነበር። ያኔ በቴክኖሎጂ ፈጠራና ልውውጥ ላይ የተሰማሩ በርካታ የቻይና ኩባንያ ተወካዮችን አግኝተው አነጋግረዋቸዋል። ወደ ኢትዮጵያ መጥተው እንዲሰሩም ጋበዘዋቸው። ይህን ጥሪ ተቀብለው ከመጡት መካከለም የሁዋዌ ቴክኖሎጂ አንዱ ነው። Since in fact the first time when your excellency prime minister Meles visited my company the year 2004 at the moment of our visits. ጠቅላይ ሚኒስትር መለስ ዜናዊ ለመጀመሪያ ጊዜ የኔን ኩባንያ የጎበኙት በ2004 ዓመተ ምህረት ነበር። በወቅቱ እኛ ባለም አቀፍ ደረጃ ቴክኖሎጂን በማስተዋወቅ ረገድ እየተንቀሳቀስን ነበር። በስዊድን በእንግሊዝና ህንድ እንሰራለን። ይህን የተገነዘቡት ጠቅላይ ሚኒስትር መለስም ወደ ኢትዮጵያ መጥተን እንድንሰራ ጋብዘውናል። በዚህ መሰረት ወደ ኢትዮጵያ ገብተን ያለንን ዕውቀትና ልምድ በማካፈል ላይ ነን። በእውነቱ ኢትዮጵያ ጠንካራ ሀገር እንድትሆን ጠቅላይ ሚኒስትሩ ብዙ ሰርተዋል። To carry the legacy of His Excellency Prime Minister Meles to build Ethiopia is the most strong, most prosperous. ልክ እንደ ሁዋዌ ሁሉ ኢትዮጵያን መዳረሻቸው ያደረጉ በርካታ ኢትዮጵያውያንና የውጭ ባለሀብቶች መዋለ ንዋያቸውን በማፍሰስ ላይ ይገኛሉ። በተለይ ደግሞ በማኑፋክቸሪንግ ላይ ትኩረት በማድረግ ፈተናዎችን በመፍታት ዘርፉን ለማስፋፋት የተለያዩ ማበረታቻና ድጋፍ ሲደረግ ቆይቷል። በዚህም ወደ ዘርፉ የሚሰማሩ የባለሀብቶች ቁጥር ጨምሯል። በ2004 በርካታ የውጭ ኢንቨስተሮች ወደ ሀገራችን መጥተዋል። ሚኒስቴር መስሪያ ቤቱ እና ከተጓዳኝ ሚኒስቴር መስሪያ ቤቶች ጋር በመሆን ፖሊሲውን ያሉትን መልካም እድሎች ገልጿል። ከቻይና፣ ከተርኪ፣ ከህንድ፣ ከአሜሪካ ጭምር ከተለያዩ ሀገሮች መጥተዋል። በእነዚህ ስራዎች ይላሉ አቶ መኮንን፣ ኢትዮጵያ በ2004 ወደ ዓለም አቀፍ ገበያ በስፋት መግባት ጀምራለች። የውጭ ምርቱ ባለም አቀፍ ገበያ መዋዠቁ የሀገር ውስጥ ባለሀብቶች በማኑፋክቸሪንግ ዘርፍ ላይ ያላቸው ተሳትፎ በሚፈለገው ደረጃ ካለመሆኑ ጋር ተያይዞና በሌሎች መዋቅራዊ ችግሮች የተነሳ ከተያዘው እቅድ አኳያ ሙሉ በሙሉ ባይሳካም ከ2003 ጋር ሲነጻጸር ግን እድገት አሳይቷል። የኤክስፖርት ጋር ተያይዞ ከነበርንበት የተሻለ ሆኗል። ለምሳሌ 2004 ላይ የፈጸምነው ከ2003 ጋር ስናስተያየው ወደ 2.8% ነው እድገቱ። ካቀድነው ጋር ስናነጻጽረው የቅዳችን ያህል አልሄድንም። ኢትዮጵያ በአመቱ ከማኑፋክቸሪንግ ዘርፍ 255.4 ሚሊዮን ዶላር የሚጠጋ የውጭ ምንዛሪ አግኝታለች። ከዚህ ውስጥ ደግሞ ጨርቃጨርቅ 84.63 ሚሊዮን ዶላር ያህሉን ሲሸፍን፣ የቆዳ ኢንዱስትሪው ደግሞ 112 ሚሊዮን ዶላር ያህሉን የውጭ ምንዛሪ ድርሻ ወስዷል። በ2004 የአግሮ ፕሮሰሲንግ ዘርፍ ግን 51 ሚሊዮን ዶላር አስገኝቷል።
ሆኖም ዘርፉ የበለጠ ማደግ እንዳለበት ውጤቱ በራሱ አመላካች ነው። በቆዳው ዘርፍ ወደ ስራ ከገቡት መካከል በ80 ሚሊዮን ብር የተመሰረተው የኮልባ ቆዳ ማልፊያና ማለስለሻ ፋብሪካ ተጠቃሽ ነው። ፋብሪካው የቆዳ ውጤቶችን ወደ ውጪ በመላክ በበጀት አመቱ ከ11 ሚሊዮን ዶላር በላይ የውጪ ምንዛሬ አስገኝቷል። ከ2000 ለማያንሱ ዜጎች ደግሞ የስራ ዕድል ፈጥሯል። የመንግስት እጅ ቢኖርበት እንጂ በምንም ታምር እኛ 80 ሚሊዮን የሚሆን ይሄ ከየንትኑ የማሽኖች እንደዛ ነው ተንትን ከሚካል ነጣ ነው መኪና ሲመጣ ነጣ ነው ሁሉ በነጣ ነው። ጠቅላይ ሚኒስትሩ በርቱ በርቱ ተጎናችሁ ነን እያሉ ተቀረጥ ነጣ ተሰማና ሚሊዮን የበለጠ ተቀረጥ ነጣ አስገብታናል። እሳቸው ባሉ ጊዜ ያው በፊት ስራ እንዳለልኝ ያው በትምህርት ደረጃ ነው ያለው። አሁን እዚህ ከገባው በጣም ያው ከበፊቱ ከሚከፈለኝ አሁን የበለጠ ያው ድርጅቱ ያገሲል እኛም ጥሩ እየተከፈለን በጥሩ ሁኔታ እየሰራን ነው ያለን። በቆዳው በጨርቃጨርቅ እድገትና ትራንስፎርሜሽን እንደምታውቀው በእነዚህ ላይ ከፍተኛ ትኩረት ይሰጣል። በሂደት ያሉ ዘንድሮ ያለቁ አሉ። ስለዚህ የሚቀጥለው አመት አቅማችን የኢንዱስትሪ አቅማችን የኤክስፖርት አቅማችን በእነዚህ ዘርፎች የተሻለ ይሆናል። አንዳንድ ምርቶች ድሮ በኤክስፖርታችን ውስጥ የሌሉ ለምሳሌ የቆዳ ጓንት ጥሩ አቅም ተፈጥሯል። አሁን በሚቀጥለው አመት የተሻለ ኤክስፖርት ይኖራል ብለን እንገምታለን። በአምስት አመቱ የእድገትና የትራንስፎርሜሽን እቅድ መንግስት ለኢንዱስትሪዎች መስፋፋት ዋነኛ ትኩረት የሰጠበት ምክንያት ለዜጎች ሰፊ የስራ እድል ለመፍጠር ነው። በዚህ ሰበታ ከተማ አካባቢ የተገነባውም የሳይገን ዲማ የጨርቃጨርቅ ፋብሪካ በአካባቢው ለሚገኙ ከአንድ ሺህ በላይ ዜጎች የስራ እድል ፈጥሯል። ፋብሪካው ሲገነባም ከአንድ ቢሊዮን ብር በላይ ፈጅቷል። ከዚህ በተጨማሪም በአካባቢው ያሉ ዜጎች እየሰሩ ያሉት ከቱርክ ከመጡ ባለሙያዎች ጋር በመሆኑ ተጨማሪ ቴክኖሎጂን እንዲያገኙ አጋጣሚን ፈጥሮላቸዋል። አሁን እዚህ ብዙ ያላወቅኳቸው ነገሮች እዚህ ከመጣ በኋላ ብዙ ነገር አውቄያለሁ፣ ብዙ ነገር ተጠቅሜያለሁ ከእውቀት አኳያ ማለት ነው። የኢንዱስትሪ ዘርፉ በኢኮኖሚ ውስጥ የሚኖረውን ድርሻ ለማሳደግ በ2004 ዓመተ ምህረት ከተከናወኑ ተግባራት መካከል መንግስት በራሱ ወጪ ገንብቶ ለባለሀብቱ የሚያስተላልፋቸው የኢንዱስትሪ ዞኖች ይገኙበታል። እዚህም ሲባል በአዲስ አበባ፣ ኮምቦልቻ፣ ሐዋሳ፣ ድሬዳዋና ዱከም አካባቢ የተለያዩ ባለሀብቶችን የሚያሳትፉ የኢንዱስትሪ ዞኖች በሰባት ቢሊዮን ብር ወጪ እየተገነቡ ናቸው። አስር ቦታ መሄድ የለም። መንግስታዊ አገልግሎቶች ተቀናጅቶ እዛ ይሰጣሉ ብለን እንገምታለን። መንገድ እዛ ኢንፍራስትራክቸሩ ይኖረዋል፣ መብራት ይኖረዋል፣ ቴሌኮሙኒኬሽን ይኖረዋል፣ የግምሩክ አስተዳደር እዛ ይኖረዋል። ከዓለም ብዙ ፋብሪካዎች ከሆኑ ባንኮችም ቅርንጫፎች የግድ እዛ ሊኖራቸው ይገባል። ስለዚህ እንደመጣ ቶሎ በቀላሉ ወደ ማምረት ይሄዳል። ጊዜውን አይባክንም፣ መሬት ፍለጋ ጊዜው አይባክንም። ስለዚህ እሱ ላይ ነው ትልቅ እቅዳችን። ፌዝ 1 ተብሎ በዚህ በሶስት ወር ውስጥ የታሰቡ አምስት ፋብሪካዎች ለመስራት ነው። የኢንፍራስትራክቸሩ ግን የመንገድ ስራ ይሄው እንዳየው እንዳለ እዚህ በ160 ካሬ ሜትር ላይ የሚሰሩ የመንገድ ስራውን በሙሉ ለመስራት ነው አሁን የታቀደው ኢንፍራስትራክቸሩ ማለት ነው። ፋብሪካዎች ግን አምስት መንግስት በራሱ ሰርቶ ያዘጋጃል። በእነዚህ አጠቃላይ ስራዎች በ2004 ዓመተ ምህረት አዳዲስ የኢንዱስትሪ ግንባታዎች ብቻ ለ20 ሺህ ያህል ዜጎች የስራ እድል ፈጥረዋል። በመገንባት ላይ ያሉ 112 ኢንዱስትሪዎች ስራ ሲጀምሩም ደግሞ ለ200 ሺህ ያህል ዜጎች ቋሚ የስራ እድል ይፈጥራሉ ተብሎ ይጠበቃል። ይህንንም የበለጠ የሚያጎልበት እቅድ ይዘን በ2005 ለመተግበር እየሰራን ነው ይላሉ የኢንዱስትሪ ሚኒስትሩ። ሪል ከስንነሳ ከነበረው ብዙ ሄደናል። ሁለተኛ ደግሞ በሂደት ያሉ የማኑፋክቸሪንግ ፕሮጀክቶች ሲጠናቀቁ አቅማችንን የበለጠ
ወደ ጂቲፒ ይወስዱናል ብለን እንገምታለን። የሚፈጠረው የስራ እድል እየተፈጠረ ያለው የስራ እድል ከፍተኛ ነው የሚሆነውና በብዛት ማስገባት ነው አሁን የኛ ትልቁ። በብዛት በሚቀጥሉት አመታት በብዛት ከገባ እነዚህ ኢንዱስትሪ ዞኖች ቶሎ ተፈጥነው ተንካሉ ሰፊ ኢንቨስትመንቶች ይገባሉ። በኢትዮጵያ እጅግ እየተስፋፋ የመጣውን የኢንዱስትሪ ዘርፍ ለመደገፍ በ2004 ዓ.ም በመንግስት የተለያዩ ድጋፎችና ጥረቶች ሲደረጉ ነበር። በዚህ ረገድ ደግሞ በግንባር ቀደምትነት ከሚጠቀሱት ጉዳዮች መካከል የኃይል ማመንጫ ግንባታዎችን በከፍተኛ መጠን ማካሄድ ነበር። በዚህ ረገድ የህዳሴ ግድብ፣ ግቤ 3 የነፋስና የጂኦተርማል ኃይል ማመንጫ ስራዎች ለኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የ2004 ዓ.ም ዋነኛ ትኩረቶቹ ነበሩ። በነገራችን ላይ እነዚህን ሁሉ ፕሮጀክቶች ለማካሄድ መስሪያ ቤቱ ከ6.5 ቢሊዮን ዶላር በላይ ወጪ ያደረገ ነው። አንድ ሀገር የኢንዱስትሪ መሰረቷን በማስፋት ኢኮኖሚ እድገቷን ለማፋጠን እንዲሁም ማከባበያና ዓለም አቀፋዊ ተሰሚነቷን ለማሳደግ የምታደርገውን ጥረት ከሚወስኑ ነገሮች የኃይል አቅርቦት አቅሟ ከቀዳሚዎች መካከል መሆኑን በርካታ ባለሙያዎች ይስማማሉ። ነገር ግን የዘርፉን አዋጭነት በአግባቡ በመረዳት የኢኮኖሚ እድገቱ ሞተር የሆነውን የኃይል ሴክተር ማሳደግ በሚቻልበት ሁኔታ ላይ አፋጣኝ ውሳኔዎችን ማስተላለፍ የሀገሪቱን አመራር ብቃት የሚፈትን ጉዳይ መሆኑንም ባለሙያዎች ይጠቅሳሉ። በዚህ ረገድ የክቡር ጠቅላይ ሚኒስትር መለስ ዜናዊ አመራር ምሳሌ ሊሆን የሚችል ነው። ማንም ሊመሰክረው የሚችለው በአፍሪካ ውስጥ ማንም መሪ በፓወር ሴክተር ላይ እሳቸው የሄዱበት ፈጣን ሴንስ ኦፍ ኤጀንሲ አመልካችን ጉዳዮች ቀድሞ በመረዳት በፈጣን እድገት፣ በፈጣን ውሳኔ፣ በፈጣን አካሄድ ፓወር ሴክተሩን ያለመደ እንደምሳሌ ሊጠቀስ የሚችል የለም። በአምስት አመቱ የእድገትና ትራንስፎርሜሽን እቅድ ወደ ኢንዱስትሪ የሚደረገውን ጉዞ መሸከም የሚችል የኃይል አቅርቦትን ለመፍጠር በርካታ ፕሮጀክቶች እየተገበሩ ይገኛሉ። በዚህም የሀገሪቱን አጠቃላይ የኃይል አቅርቦት መጠን 10000 ሜጋዋት ለማድረስ በተያዘው እቅድ የውሃ፣ የነፋስና የፀሐይ ኃይል ፕሮጀክቶች በቅደም ተከተል ትኩረት ተሰጥቷቸዋል። ከዚህም ውስጥ ትልቁን ድርሻ የሚይዙት የታላቁ የኢትዮጵያ ህዳሴ ግድብና የግልገል ግቤ 3 ፕሮጀክቶች ግንባታ እየተፋጠነ ይገኛል። የገናሌ 3 የውሃ ኃይል ማመንጫ ና የአሽጎዳ፣ የአዳማ 1 በቀጣይም የአዳማ 2 የአይሻም፣ የባህር ዳርና የአሰላይ ነፋስ ኃይል ፕሮጀክቶች እንዲሁም ያለታ ላንጋኖ የፀሐይ ፕሮጀክት ተራ በተራ እየተተገበሩ ናቸው። ሁለተኛ አመቱን ያዘው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስራም በአብዛኛው ቅዱን ተከትሎ እየተከናወነ ይገኛል። የዋናውና የመለስተኛ ግድብ የኃይል ማመንጫና የኃይል ማስተላለፊያ ስራዎችን በቅዱ መስረት መከናወናቸውን ቀጥሏል። እዚህ በርካታ የቁፋሮ ማሽነሪዎች እየተረባረቡበት የሚገኙ አከባቢም የታላቁ የኢትዮጵያ ህዳሴ ግድብ የቀኝ ክፍል የሚያርፍበት ቦታ ነው። ቦታው ከወለል በታች እስከ 120 ሜትር ድረስም ፍተሻ ተደርጎበታል። አሁን እየተደረገ ያለው ወደ መሰረት ወለሉ ወይንም ወደ ፋውንዴሽን ሌቭል ግድቡ የሚያርፍበት ጠንካራ ድንጋይ ላይ ለመድረስ በኢንቨስቲጌሽን ወይንም በፍተሻ ታውቋል። ሳይንሱ በሚጠይቀው መሰረት የፍተሻ ስራዎችን አከናውነናል። ስለዚህ እስካሁን ድረስ ባለው ሁኔታ በዚህ ስራችን ላይ ምንም አይነት የገጠመ ሁኔታ የለም። አስተማማኝ ድንጋይ ነው። ከስነ ምህዳርና ጂኦፊዚካል አንጻር ከሚፈጠሩ አዳዲስ ክስተቶች ጋር ተያይዞም ሊገኝ የሚችለውን ጥቅም ለማሳደግ የንድፍ ስራ ማስተካከያዎች መደረጋቸውን የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ዋና ስራ አስፈጻሚ አቶ ምረት ደበበ ተናግሯል። በተደረገው መጠነኛ የንድፍ ስራ ማስተካከያ የህዳሴው ግድብ ቀደም ብሎ ከታሰበው 5260 ሜጋዋት በማለፍ 6000 ሜጋዋት ማመንጨት እንደሚችል መገለጹም የሚታወስ ነው። ከጂኦሎጂ ከጂኦፊዚክስ ሁኔታ ከሚፈጠሩ አዳዲስ ክስተቶች የተነሳ ዲዛይን የማስተካከል ኦፕቲማይዝ ለማድረግ በጣም ውጤታማ ለማድረግ እንደገና ከኤሌክትሮሜካኒካልና ከሃይድሮሊክ ሲል ስትራክቸር እና ከኔትወርኩ አጠቃላይ የፓወር ፍሰት ፍላጎት በመነሳት በተደረጉ ተከታታይ ጥልቅ ጥናቶች የተወሰኑ ዲዛይን ለውጦች ተደርገዋል።
ባለፈው አመት ከተከናወኑ ዋና ዋና ተግባራት መካከል የዚህ ግዙፍ የኮንክሪት ማምረቻና የድንጋይ መፍጫ ፋብሪካ ግንባታ ይገኝበታል። ፋብሪካው ባንዲት ሰዓት ውስጥ ብቻ 400 ሜትር ኪዩብ የኮንክሪት ምርት ማቅረብ አቅም አለው። የዚሁ ተመሳሳይ ሌላ ፋብሪካም በአሁን ሰዓት ላይ በግንባታ ላይ ይገኛል። ታዲያ በጋራ 800 ሜትር ኪዩብ ኮንክሪት ባንዲት ሰዓት ውስጥ የማምረት አቅም ያላቸው ሁለቱ ፋብሪካዎች አንደኛው በግድቡ በስተቀኝ በኩል ሌላኛው ደግሞ በግድቡ በስተግራ በኩል ለሚካሄደው የግንባታ ስራ አስፈላጊውን ግብዓቶች ያቀርባሉ። ይህ ከወዲሁ በመጠናቀቅ ላይ የሚገኘውና በግድቡ በስተቀኝ በኩል ያለው ፋብሪካም በቅርቡ ስራውን ይጀምራል ተብሎ ይጠበቃል። የታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጫ ጣቢያ የተገነባ ከሚገኝበት አካባቢ በጥቂት ሜትሮች ርቆ የተገነባውና 237 ሜትር ርዝመት ያለው ይህ ዘመናዊ ድልድይም ከባለፈው ዓመት ስራዎች መካከል ይጠቀሳል። ድልድዩ ለግንባታ የሚያስፈልጉ ወሳኝ ግብዓቶችና ማሽነሪዎች የሚተላለፉበት ነው። እንዲሁም የታላቁ የኢትዮጵያ ህዳሴ ግድብን የቀኝ ክፍልና የግራ ክፍልን በማገናኘትም አገልግሎት ይሰጣል። ወጪው ሙሉ በሙሉ በኢትዮጵያ ህዝብና መንግስት የሚሸፈነው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሲቪል ስራዎቹ በሳሊኒ ኮንስትራክሽን፣ ኤሌክትሮሜካኒካልና ሃይድሮሜካኒካል ስራዎቹ ደግሞ በኢፍድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን እየተከናወኑ ናቸው። የኢትዮጵያ ሁለተኛው ግዙፍ የኃይል ማመንጫ ፕሮጀክት የሆነው ግልግል ግቤ 3 4 ዋና ዋና ስራዎችም በፍጥነት እየተከናወኑ ይገኛሉ። ዋንኛው የግድቡ ስራ የታችኛው ተፋሰስ የጎርፍ መከላከል ስራ፣ የኃይል ተሸካሚው የሃይድሮሜካኒካልና ኤሌክትሮሜካኒካል ስራ፣ እንዲሁም ግልግል ግቤ 3ን ከሀገሪቱ የኃይል ኔትወርክ ጋር የሚያገናኙት ሁለት ትልልቅ የኃይል ማስተላለፊያ ፕሮጀክቶች በመከናወን ላይ ናቸው። ግቤ 3ን ሀገሪቱ ኔትወርክ ጋር የሚያገናኘው ሁለት ትልልቅ ግዙፍ ትራንስሚሽን ፕሮጀክቶች መከናወን ላይ ናቸው። ማለትም ከወላይታ ከግቤ 2 3 ወላይታ ከወላይታ አቃቂ አዲስ አበባ ከግቤ 3 ወላይታ ወላይታ ግቤ 2 400 ሺህ ቮልት ትልልቅ ትራንስሚሽንና የማክሮፊያ ፕሮጀክቶችን መከናወን ላይ ናቸው። ኢትዮጵያ ወደ ኢንዱስትሪ በመታደርገው ግስጋሴ የሚያስፈልጋትን የኃይል አቅርቦት ለማሟላት እየተሰሩ ያሉ እኚህ ግድቦች ፈታኝ በሆኑ ያልተጠበቁ ችግሮች መዘግየት ቢያጋጥማቸው እንኳን ሊፈጠር የሚችለው ንጥረት ሊሞላ የሚችል መፍትሄ ከወዲሁ ተዘጋጅቷል ነው ያሉት አቶ ምህረት። ይሄ ፕሮጀክት ቢዘገይ በተለይ በ2006 ያለውን የኃይል አቅርቦትና ፍላጎት ለማጣጣም እንዴት ይቻላል የሚል በፈጣን ጊዜ ሊደርሱ የሚችሉ ፕሮጀክቶችንም አቅዶ ወደ ተግባር የማስገባት እንቅስቃሴ በተጀመረበት ጊዜ ነው። ከዚህ ፕሮጀክት ጋር ያነጣጠሉ የተርማል ማለትም በሙቀት ኃይል ከባዮፊውል የሚሰሩ ፕሮጀክቶች ተከታታይ የሆኑ ፈጣን የንፋስ ፕሮጀክቶችን የማስገባት እንደገና ደግሞ ከስኳር ፕሮጀክቶች ጋር የኮጀኔሬሽን በፍጥነት የሚደርሱ የስኳር ፕሮጀክቶች ግሪዱ ላይ ኃይል በማቅረብ የሚያግዙበት ሁኔታና በመጨረሻ ደግሞ በተለይ የኃይል ተጠቃሚዎች ዋና ዋና የኃይል ብክነት ያለባቸው ተጠቃሚዎች ኃይል በተገቢው ኢነርጂ ማኔጅ የሚያደርጉበት የዲማንድ ሳይድ ማኔጅመንት ማለት ነው። በአምስት ዓመቱ የእድገትና ትራንስፎርሜሽን እቅድ እየተተገበሩ ያሉ ዋና ዋና የኃይል ማመንጫ ፕሮጀክቶች ወጪ ከ6.5 ቢሊዮን የአሜሪካን ዶላር በላይ ይደርሳል። በእነዚህ ፕሮጀክቶችም ከ20 በላይ ለሚሆኑ ዜጎች የስራ እድል ተፈጥሯል። በዚህ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ስራ ላይም ከ4200 በላይ ሰራተኞች ግድቡን በታቀደለት ወቅት ለማጠናቀቅ ቀንና ሌሊት በመስራት ላይ ይገኛሉ። ታዲያ ከነዚህ መካከል ከ97% በላይ የሚሆኑት ደግሞ ኢትዮጵያውያን ናቸው። እናም ፕሮጀክቶቹ እየፈጠሩት ካሉት ሰፊ የስራ እድል በተጨማሪም ብቁ የኃይል ዘርፍ ባለሙያዎችንም በማፍራት ላይ መሆናቸውን መገንዘብ ይቻላል። እየተሰሩ ባሉ ሃይድሮ ኤሌክትሪክ ፓወር ፕሮጀክቶች ላይ፣ የውሃ ኃይል ማመንጫ ፕሮጀክቶች ላይ እየተሳተፉ ያሉ ሰዎች የነገ አቅም ናቸው።
2004 ዓ.ም ተመረተም የሀገሪቱ የኃይል አቅርቦት ከባለፈው አመት ጋር ሲነጻጸር 32 በመቶ እድገት አሳይቷል። ተደራሽነቱ ደግሞ 48 በመቶ ደርሷል። በ2005 ዓ.ም የግልገል ግቤ 3 ፕሮጀክት ወደ መጠናቀቅ ይደርሳል። ከዳሴው ግድብ አጠቃላይ ስራ 25 በመቶ ይጠናቀቃል። የአሸጎዳ የነፋስ ኃይል ማመንጫ ሙሉ በሙሉ፣ ያዳማ ቁጥር 2 እና 3ቱ የአይሻ የነፋስ ኃይል ፕሮጀክቶች ደግሞ ተጀምረው በከፊል አሊያም በአብዛኛው ወደ መጨረሻቸው ይደርሳሉ ተብሎ ይጠበቃል።